አርሰናል እንድመጣ በራስ የመተማመን ስሜቴን ያጎለበተው አርቴታ ነው። የዛሬው የ623 በስፖርት አምዳችን ላይ የምናቀርብላችሁ ስለ ብራዚላዊው የመስመር ተጫዋች ዊሊያን ነው። አብራችሁን ቆዩ። የኤፍኤ ካፕ ዋንጫን ያነሳው አርሰናል በቀጣዩ ዓመት ለተጨማሪ ዋንጫዎች በራስ የመተማመን ስሜቱን ከፍ ያደርጋል። በክረምቱ የተጫዋቾች ዝውውር አርሰናል ንቁ ተሳታፊ መሆኑን አረጋግጧል። ከምንም በላይ በቼልሲ ስኬታማ ጊዜያትን ያሳለፈውን ዊሊያንን ማስፈረም ይበልጥ ጥረቱን እንደሚጨምርለት አጠያይቅም። ብራዚላዊው የሰሜን ለንደኑን ክለብ ሲቀላቀል የአርቴታ ሚና ትልቁን ቦታ ይወስዳል የሚል አስተያየት ሰጥቷል። የአርሰናል ያጫወት ዘይቤ ደስ ይለኛል ይላል ዊሊያን። በክለቡ ውስጥ ሁሉም ነገር አስገራሚ ነው። ስታዲየሙ ድንቅ ነው። በአርቴታ ስር በድጋሚ በፕሪሚየር ሊጉና በአውሮፓ መድረክ ለሻምፒየንስ ሊጉ መፎካከር ይቻላል። ወደ አርሰናል በመምጣቴ የተደሰትኩት ለዚህ ነው። የመጀመሪያ ጨዋታዬን ለማድረግ ጓጉቻለሁ። በዚህ ወቅት ጥሩ ስሜት ይሰማኛል። ወደ ሜዳ ገብቼ እስክጫወት የቡድኑ ጓደኞቼን እስክረዳ እንዲሁም የክለብ በድጋሚ እንዲያንጸባርቅ ጓጉቻለሁ። የምፈልገውም ነገር ይሄ ነው። ከሚካኤል ጋር ጥሩ ውይይት አድርገናል። ወደ አርሰናል እንድመጣ በራስ የመተማመን ስሜቴን ያጎለበተውም እርሱ ነው። ስለኔ በርካታ ነገሮችን ነግሮኛል። ወደ አርሰናል እንድመጣ ያደረገኝ እርሱ ነው በማለት አርሰናልን ለመቀላቀል ምክንያት የሆነው ስፔናዊው አሰልጣኝ መሆኑን አረጋግጧል። በምዕራብ ለንደኑ ክለብ ዊሊያን የጀመረው የቀኝ መስመር አጥቂ ሆኖ ነበር። በአዲሱ ክለቡ የት ቦታ ላይ እጫወታለሁኝ ብሎ እንደሚጠብቅ ስታነሱለት እየሳቀ የከባድ ጥያቄ ነው ይህንን አላውቅም ለአርቴታ ተዋለሁኝ የሚል ምላሽ ይሰጣል። ወደ አርሰናል የመጣሁት በተጠየቅኩት ቦታ ሁሉ በመጫወት ቡድኑን ለመርዳት ነው። የቀኝ መስመር አጥቂ ሆኜ መጫወት እችላለሁኝ። የመሃል አጥቂ ሆኜም የመጫወት ችግር የለብኝም። ከዚህ በተጨማሪም የግራ መስመር አጥቂ ሆኜ መጫወት እችላለሁኝ። ስለዚህ በተጠየቅኩት ቦታ በሙሉ በመጫወት ቡድኔን ለመርዳት ዝግጁ ነኝ። ያለኝን አቅም ሙሉ ለሙሉ ለመስጠት ተዘጋጅቻለሁ በማለት በየትኛውም ቦታ ላይ ቢሰለፍ ችግር እንደሌለበት አረጋግጧል። ለዊሊያን ሌላው ምርጥ አጋጣሚ በአርሰናል የዴቪድ ሉዊዝ መኖር ነው። ሁለቱ የተገናኙት የስምንት ዓመት ታዳጊ ሳሉ ነው። ከብራዚል የመንገድ ላይ እግር ኳስ የሚነሳው የእግር ኳስ ሕይወታቸው በመጨረሻም በቼልሲና ብራዚል ብሔራዊ ቡድን እንዲጫወቱ አድርጓቸዋል። በአርሰናል ዳግም መገናኘታቸውን እንዳስደሰተው ዊሊያን ይናገራል። ወደ አርሰናል በመምጣቴ ደስተኛ ነኝ። ከዴቪድ ጋር በብራዚል ብሔራዊ ቡድን አብረን ተጫውተናል። በቼልሲም አንድ ላይ ነበርን። አሁን በአርሰናል ድጋሜ ተገናኝተናል። በጋራ አንድ የሆነ ትልቅ ነገር መስራት እንደምንችል ይሰማኛል። ይህ እንደሚሳካ ተስፋ አደርጋለሁኝ። ያም ቢሆን በድጋሜ አብረን በመሆናችን ደስተኛ ነኝ። በጣምና በተደጋጋሚ ወደ አርሰናል እንድመጣ ጠይቆኛል። ወደ አርሰናል እንድትመጣ አፈልጋለሁኝ ይለኝ ነበር። በሁለታችን መካከል የነበረው ንግግር ይህ ነበር። ጥሩ ግለሰብ እንዲሁም ተጫዋች በመሆኑ በድጋሚ አብረን የመጫወት እድል ማግኘት ያስደስተኛል። በእግር ኳስ ሕይወቴ ከጎኔ ሆኖ አግዞኛል። ደግሞም ከጎኔ መሆኑንም አረጋግጦልኛል። በቼልሲ አስቸጋሪ ፈተናዎች ሲገጥሙኝ እንኳን ከጎኔ ሆኖ አግዞኛል። ሁልጊዜም ከጎኔ ሆኖ የሚረዳኝ ደግ ሰው ነው። በተለይ ልምድ ለሌላቸው ወጣት ተጫዋቾች ከፍ ያለ ድጋፍ ይሰጣል። ሁሉንም የሚረዳ ተጫዋች ነው በማለት ለሀገሩ ልጅ ያለው አድናቆት ገልጾ በአርሰናል በድጋሚ መገናኘታቸው እንዳስደሰተው አብራርቷል። በርግጥ በርሜ ገና ወጣት ቢሆንም የጋብርኤል ማርቲኔሊ በአርሰናል መኖር
ለሊያም ሌላው አስደሳች አጋጣሚ ነው። ባለፈው አመት አርሰናልን የተቀላቀለው ማርቲኔሊ በተጠናቀቀው የውድድር ዘመን አርሰናልን ከተቀላቀለ በኋላ አስደሳች ጊዜያትን አሳልፏል። አርሰናል በዚህ ወቅት ወደፊት ትልቅ ደረጃ የሚደርስ እምቅ አቅም ይዟል። ወጣቱ አጥቂ በስታምፎርድ ብሪጅ አርሰናል ከቼልሲ ጋር 2-2 ሲለያይ በመልሶ ማጥቃት እንቅስቃሴ ያስቆጠራት ጎል ማን ይረሳታል? ከፊቱ ብሩ ጊዜ ይጠብቀዋል የሚል አስተያየት በማርቲኔሊ ላይ የሰጠው ዊሊያን ያለ ጥርጥር በፕሪሚየር ሊጉ ምርጥ ተጫዋች መካከለ አንዱ ይሆናል። ኳስ እግሩ ስር ሲገባ ኳሊቲ ያለው ያለ ኳስ የሚያደርገው እንቅስቃሴ እንዲሁ ቡድኑን በመከላከል በኩል የሚያግዝበት መንገድ ያስደስታል። ስለዚህ ያለ ጥርጥር ከዓለማችን ምርጥ ተጫዋቾች አንዱ ይሆናል። አሁን ጉዳት ላይ ቢገኝም አገግሞ ሲመለስ ለብራዚል ብሔራዊ ቡድን መጫወት ይችላል በማለት ለወጣቱ ብራዚላዊ ከፍ ያለ አድናቆት እንዳለው ተቆሟል። የዊሊያን ዝውውር የተጠበቀ አልነበረም። ቼልሲ በባየር ሙኒክ 4-1 ከተሸነፈ በኋላ ብራዚላዊው ድንገት ስሙ ከአርሰናል ጋር ተያይዞ መነሳት ጀመረ። የተወሰነ ቀናትን የወሰደው የዝውውር ሂደት በመጨረሻም እውን ሆነ። የ32 ዓመቱ አጥቂ በተጠናቀቀው የውድድር ዘመን በሁሉም ውድድሮች ለቼልሲ 47 ጨዋታዎችን ፈጽሟል። ሊጉ በድጋሜ ከተጀመረ በኋላ 4 ጎሎችን አስቆጥሮ በአጠቃላይ በውድድር ዓመቱ ያገባቸው ጎሎች 9 አድርሷል። አርሰናልን ለመቀላቀል የወሰንኩት ከዓለማችን ታላላቅ ክለቦች መካከለ አንዱ ስለሆነ ነው። በሚካኤል አርቴታ ስር አዲስ ፕሮጀክት ይዟል። ይህ ክለብ በድጋሚ መነሳት አለበት። የዚሁ ፕሮጀክት አካል መሆን ፈልጋለሁ። አስገራሚ የአርሰናል ቤተሰብ አካል መሆን ሻለሁኝ። በዚህ በኩል በጣም ደስተኛ ነኝ። ወደዚህ የመጣሁት በድጋሚ ዋንጫዎችን ለማንሳት ነው። እያንዳንዱ ጨዋታ ለማሸነፍ ያለህን አቅም ሙሉ ለሙሉ አውጥተ መጠቀም ያስፈልጋል። ሁልጊዜም ቢሆን ጠንክሬ ሰራለሁኝ። 100% ያለኝን አቅም ሙሉ ለሙሉ አውጥቼ እጠቀማለሁኝ በማለት ቀጣዩ እቅዱን አሳውቋል። ዊሊያን በአርሰናል 12 ቁጥር ማሊያ ይለብሳል። በቼልሲ የ7 ዓመት ቆይታው 2 የፕሪሚየር ሊግ፣ ኤፍኤ ካፕ እና የአውሮፓ ሊግ ዋንጫዎችን ያነሳው አጥቂ ይህንን ልምድ ተጠቅሞ አርሰናልን ለስኬት ያበቃል ተብሎ ይጠበቃል። ልዩነት እንደሚፈጥርልን ያመንበት ተጫዋች ነው ይላል አርቴታ። ለተወሰኑ ወራት ያለ ክትትል ስናደርግበት ቆይተናል። አማካይ አጥቂና የመስመር አጥቂውን ክፍል የማጠናከር እቅድ ነበረን። ዝውውሩ ሁለገብነትን ይፈጥርልናል። በሶስት ወይም አራት የተለያዩ ቦታዎች ላይ መጫወት ይችላል። እግር ኳስ የሚፈልገው ልምድ በሙሉ አሟልቶ ይዟል። ነገር ግን የክለብ ወደሚገባ ቦታ ለመመለስ ያለው ራዕይ ይገርማል። ከእርሱ ጋር ስንነጋገር ምን ያህል ወደኛ ክለብ መምጣት እንደሚፈልግ ያሳየኝ ፍላጎቱ በጣም አስደንቆኛል ይላል አርቴታ። በ2011 ከብራዚል ብሔራዊ ቡድን ጋር የመጀመሪያ ጨዋታውን ካከናወነ በኋላ በአጠቃላይ 70 ጨዋታዎችን ፈጽሟል። ዊሊያንን በሚገባ አውቃለሁኝ ይላል የክለቡ ቴክኒክ ዳይሬክተር የሆነው ኤዱ። እንደ አንድ ግለሰብም ሆነ እግር ኳስ ተጫዋች ለቡድኑ የሚያበረክተው አስተዋጽኦ ይኖራል። የእርሱ በመልበሻ ክፍል ውስጥ መኖር 100% እርግጠኛ ነኝ ደጋፊዎችን እኔንና ሚኬል ደስተኛ እንድንሆን ያደርገናል ብሏል ኤዱ። ዊሊያን አሁን ከሚገኝበት እርሜ አንጻር በነፃ ዝውውር መገኘቱ ያስደንቃል። የቀዳሚ እርምጃ ነው። የዊሊያን ዝውውር ከቀኝ መስመር እየተነሳ በሚጫወተው ኒኮላ ፔፔ ላይ
ትልቅ ተጽዕኖ ያሳርፋል። ባለፈው ክረምት በክነት በሚመስል የዘውር ሂሳብ የፈረመው አይቮሪ ኮስታዊው በተጠናቀቀው የውድድር ዘመን ያሳየው አቋም ወጥነት ይጎድለው ነበር። በተሰጦ ጥርጥር የማይነሳበት ፔፔ በአርሰናል መቆየት ከፈለገ ወጥ የሆነ አቋም ማሳየትና ተጽዕኖ ፈጣሪ መሆን አለበት። ቢያንስ ላጭር ጊዜም ቢሆን ዊሊያን በቀኝ መስመር ቦታ እንዴት መጫወት እንዳለበት ግንዛቤና ጥራት ያለው ተጫዋች ነው በማለት የብራዚላዊው ዝውውር የአርሰናልን ጥራትና አሸናፊነትን እንደሚጨምር አረጋግጧል። ስፔናዊው አሰልጣኝ ሚካኤል አርቴታ መድፈኞችን ከተቀላቀለ በኋላ ሙሉ የውድድር ዘመን ክለቡን እየመራ አዲሱን ዓመት ይጀምራል። ዊሊያን በተጠናቀቀው የውድድር ዘመን በእንግሊዝ ቆይታው ምርጥ የሚባለውን ጊዜውን አሳልፏል። 9 ግቦችን ሲያስቆጥር 7 ለጎል የሚሆኑ ኳሶችን በፕሪሚየር ሊጉ ማስመዝገብ ችሏል። ብራዚላዊው አሁንም ድረስ የብቃት ጫፍ ላይ ይገኛል። ዊሊያን በቼልሲ ቤት 7 ስኬታማ የውድድር ዘመናትን አሳልፏል። 63 ጎሎችን አስቆጥሮ 56 ለጎል የሚሆኑ ኳሶችን አቀብሏል። ምን ያህል ባለ ተሰጦ ተጫዋች መሆኑንም አስመስክሯል። ብራዚላዊው ለሴሌካዎቹ 70 ጨዋታዎችን ያደረገ ሲሆን በትልቅ ደረጃ የመጫወት ትልቅ አቅም እንዳለው በተደጋጋሚ ጊዜ አሳይቷል። የ32 ዓመቱ ተጫዋች ለስፔናዊው አሰልጣኝ ምርጥ አማራጭ መሆን የሚችል ነው። ዊሊያን በተለያዩ ቦታዎች ላይ የመጫወት ልምድ አዳብሯል። ይህ ደግሞ ከተጫዋቾቹ ታክቲካል ለውጦችን ለሚፈልገው ለአሰልጣኙ መልካም ዜና ነው።